ሰላም እንደምን ከርማችኋል ውድ የዩቲዩብ ተከታታዮች፣ ዛሬም በሌላ ቪዲዮ ተመልሰን መጥተናል። እንደተለመደው ለዚህ ቻናል አዲስ የሆናችሁ ሰዎች ሰብስክራይብ ቻናሉን በማድረግ ይህን ቪዲዮ ጀምሩ። ቤተሰብ የሆናችሁ ተመልካቾቻችን ደግሞ ላይክ፣ ሼር፣ ኮሜንት ማድረጋችሁ እንዳትረሱ። በቀጥታ ወደ ቪዲዮ እንሄዳለን። በዛሬ ቪዲዮ የምናየው ኔትወርክ ዲቫይሶችን ነው። ኔትወርክ ላይ የሚያገለግሉንን ዲቫይሶች ማለት ነው። መጀመሪያ ምን የሚለው እናያለን። ኔትወርክ ኮኔክሽን ዲቫይስ ምን እንደሆኑ። A network connecting device is a device that connects two or more devices together that are present in the same or different network. አንድ ኔትወርክ ላይ ወይ ደግሞ ሁለት የተለያዩ ኔትወርኮች ላይ ያሉ ዲቫይሶችን ኮኔክት ለማድረግ የሚረዱን ዲቫይሶች ናቸው ኔትወርክ ዲቫይሶች። ኔትወርክ ዲቫይሶች በጣም ብዙ አይነት አላቸው። ከነዛ ውስጥ ግን እኛ ለዛሬ የምንመለከተው አምስቱን ነው። ሀብ፣ ስዊች፣ ራውተር፣ ብሪጅን እና ጌትዌይን ይሆናል። መጀመሪያ ከሀብ እንጀምራለን። ሀብ ኔትወርክ ሀብ is a node that broadcast data to every computer or Ethernet based device connects to it. ሀብ ማለት ኔትወርክ ዲቫይስ ሆኖ የመጣለትን ዳታ ብሮድካስት ያደርጋል። ከዚህ ከሀቡ ጋር ይኸው በምስሉ ላይ እንደምትመለከቱት ሀብ የሚባለው ዲቫይስ እንደዚህ አይነት ዲቫይስ ነው። እዚህ ዲቫይስ ላይ ኮኔክት ለሆኑ ሁሉም ዲቫይሶች ያንን የተላከለትን ዳታ ብሮድካስት ያደርጋል ማለት ነው። ምን ብለናል? A network hub is a node that broadcasts data to every computer or Ethernet based device connected to it. ከሱ ጋር ኮኔክት ለሆኑ ዲቫይሶች በሙሉ ብሮድካስት ያደርጋል ማለት ነው። A hub is less sophisticated than a switch. ከስዊች less sophisticated ነው ይሄ hub የምንለው። A hub is basically multi-port repeater. hub cannot filter data, so data packets are sent to all devices. ምንም አይነት ፊልተር የለውም። አይፒ አድሬስ አይጠቀምም ኦር ማክ አድሬስን አይጠቀምም። ብቻ የተላከለትን ዳታ ከሀብ ጋር ኮኔክት ለሆኑ ዲቫይሶች በሙሉ ብሮድካስት ያደርጋል ማለት ነው። ሀብ ካናት ፊልተር ዳታ ሶ ዳታ ፓኬት አር ሴንት ቱ ኦል ኮኔክትድ ዲቫይስ። ራውተር ትራንስፈር ዳታ ኢን ዘ ፎርም ኦፍ ፓኬት። ሀብ ትራንስፈር ዳታ ኢን ዘ ፎርም ኦፍ ኤሌክትሪክ ሲግናል ኦር ቢትስ። የራውተር እና የሀብ ልዩነትን እዚህ ጋር ምንድን ነው የምናየው? ራውተር ትራንስፈር ዳታ ኢን ዘ ፎርም ኦፍ ፓኬት ነው። ራውተር ዳታን ሲልክ ከአንድ ዲቫይስ ወደ አንድ ዲቫይስ ማለት ነው ኢን ዘ ፎርም ኦፍ ፓኬት ነው። ሀብ ግን ኢን ዘ ፎርም ኦፍ ኤሌክትሪክ ሲግናል ኦር ቢትስ። ኔትወርክ ሀብ አር ቤስት suited ፎር ስሞል ሲምፕል ሎካል ኤሪያ ኔትወርክ። ይህንን ሀብ የምንጠቀመው ለሎካል ኤሪያ ኔትወርክ ነው። ዋይድ ኤሪያ ኔትወርክ ላይ አንጠቀማቸውም ማለት ነው። ሲምፕል እና ቀላል ስሞል ለሆኑ ሎካል ኤሪያ ኔትወርኮች ነው ይህንን ሀብ የምንጠቀመው። ሀብ ካናት ፕሮቫይድ ራውቲንግ ካፓቢሊቲ ኦር አዘር advanced network service because they operate by forwarding packets across all ports indiscriminately. ሀብ ካናት ፕሮቫይድ ራውቲንግ ካፓቢሊቲ የላቸውም ወይ ደግሞ ምንም አይነት ኔትወርክ ሀብ ካናት ፕሮቫይድ ራውቲንግ ካፓቢሊቲ ኦር አዘር አድቫንስ ኔትወርክ ሰርቪስ። አድቫንስ የሆነ ኔትወርክ ሰርቪስ ወይ ደግሞ ራውቲንግ ካፓቢሊቲ የላቸውም ሀቦች ማለት ነው። they operate by forwarding packets across all ports indiscriminately. ምንም ዲስክሪሚኔት የሚያደርጉት ወይንም ደግሞ የሚለዩት ኮምፒውተር የለም። ከነዚህ ከሀብ ጋር ለተገናኙ ዲቫይሶች በሙሉ ዳታዎችን ብሮድካስት ያደርጋሉ ማለት ነው። ኔትወርክ ሀብ አር sometimes referred to a dump switch. አንዳንዴ ዳምፕ ስዊች እንላቸዋለን እነዚህን ሀቦች። እዚህ ጋር በምስሉ የምትመለከቱት ነው ሀብ ማለት ነው። ሜንሊ 3 አይነት የሀብ ታይፖች አሉ። ምንድን ናቸው? ፓሲቭ ሀብ፣ አክቲቭ ሀብ እና ኢንተሊጀንት ሀብ የምንላቸው 3 አይነት ታይፖች አሉ። በመቀጠል የምናየው ስዊችን ነው። ስዊች ኔትወርክ ስዊች ፎርዋርድ ዳታ ፓኬትስ ቢትዊን ዲቫይስስ። ስዊች ኔትወርክ ዲቫይስ ነው። ያ ኔትወርክ ዲቫይስ ዘቴም ነው ከእንትን ጋር ኔትወርክ ስዊች ፎርዋርድ ዳታ ፓኬትስ ቢትዊን ዲቫይስ። ዳታ ፓኬቶችን በኔትወርክ ውስጥ ያሉ ዲቫይሶች ላይ ስዊች ፎርዋርድ ማድረግ ነው። ምንድነው ስዊች እዚህ ጋር ያየ ነው። ኔትወርክ ስዊች ፎርዋርድ ዳታ ፓኬትስ ቢትዊን ዲቫይስስ።
operating at layer 2 or a data link layer of OSI model OSI ሞዴል ላይ layer 2 ወይም ደግሞ data link layer የምንለው layer ላይ ነው ኦፕሬት የሚያደርገው ይሄ ስዊች የምንለው ዲቫይስ ማለት ነው። switch sends packets directly to a device rather than sending them to network like a router does. A switch sends packet directly to the device. Directly ለዲቫይሱ ነው ፓኬት የሚልከው sending rather than sending them to the network. ራውተር ምን ላይ ነው የሚልከው ማለት ነው? ኔትወርክ ላይ ነው። ፓኬት ስዊች ግን ፓኬቱን ዳይሬክትሊ የሚልከው ለዲቫይሱ ነው። switch use MAC address. ስዊች የምንለው ዲቫይስ ዳታ ፓኬቶችን ሴንድ ለማድረግ ማክ አድሬስ የምንለውን ይጠቀማል። ማክ አድሬስ ምንድነው? አድሬስ ኦፍ ሚዲየም አክሰስ ኮንትሮል ሚዲየም አክሰስ ኮንትሮል አድሬስን ወይ ማክ አድሬስን ይጠቀማል። ቱ ሴንድ ዳታ ፓኬጅ ቱ ሰሌክት ዴስቲኔሽን ፖርት ዴስቲኔሽን ፖርቱን ለማወቅ ማክ አድሬስን በመጠቀም ነው ዳታ ፓኬቶችን ሴንድ የሚያደርገው። A network switch connect and transmit data packets to and from device on a local area network. ይሄኛው ስዊችን ፐርፎርም የሚያደርገው ወይ ኦፕሬት የሚያደርገው ላን ላይ ነው፣ ሎካል ኤሪያ ኔትወርክ ላይ ነው። It supports unicast, multicast እና ብሮድካስት ኮሚኒኬሽንን ሰፖርት ያደርጋል። የቀድሞ ሀብ መጀመሪያ ላይ ያየነው ሀብ ብሮድካስት ነው የሚያደርገው ብለናል። ይሄኛው ደግሞ ሶስቱንም አይነት እንትኖችን ያደርግልናል። ዩኒካስት ማለት ዋን ቱ ዋን፣ መልቲካስት ማለት ዋን ቱ መኒ፣ ብሮድካስት ማለት ዋን ቱ ኦል ኮሚኒኬሽን ሰፖርት ያደርጋል። A switch can perform some error checking before forwarding data to the distant port. ከመላኩ በፊት ስዊች ኤረር ቼኪንግ ሜካኒዝሞችን ይጠቀማል። switch can perform some error checking before forwarding data. ዳታዎችን ፎርዋርድ ከማድረጉ በፊት ኤረር ቼኪንግ ሜካኒዝሞችን ይጠቀማል። በሶስተኛ ደረጃ ላይ የምናየው ራውተርን ነው። ራውተር የስዊችን እንትን አላየን ነበር። ይኸው የስዊች ስዕል ይሄን ይመስላል በሱ ላይ የምትመለከቱት። አሁን ራውተርን ነው የምናየው። A router is a device that connects to or more packet switch network or sub-network. ራውተር ምንድነው? እዚህ ጋር ራውተር ኮኔክት የሚያደርገው to or more packet switch ኔትወርኮችን or ሰብ ኔትወርኮችን ኮኔክት ለማድረግ ነው የሚጠቅመን ራውተር። በምስሉ ላይ እንደምትመለከቱት ራውተር ይሄ ነው የራውተር ዲቫይሱ ይሄን ይመስላል። It serves two primary functions. ራውተር ቱ ፕራይመሪ ፋንክሽን አለው። የመጀመሪያው ማኔጂንግ ትራፊክ ቢትዊን ዶስ ኔትወርክስ ባይ ፎርዋርዲንግ ዳታ ፓኬት ቱ ዜር ኢንቴንድድ አይፒ አድሬስ። ቅድም ስዊችን ስናይ ምን ብለናል? ስዊች ዳታ ትራንስፎርም ለማድረግ ምንድነው የሚጠቀመው ብለናል? ስዊች ላይ ኔትወርክ ስዊች ኮኔክትስ ኦኬ፣ እዚህ ጋር ሳይሆን ኢት ዩዝ ማክ አድሬስ ሚዲየም አክሰስ ኮንትሮል አድሬስን ይጠቀማል። ቱ ሴንድ ዳታ ፓኬት ቱ ሰሌክትድ ዴስቲኔሽን ፖርት። እዚህ ጋር ምን አለን? ራውተር ላይ ማኔጂንግ ትራፊክስ ቢትዊን ዶስ ኔትወርክስ ባይ ፎርዋርዲንግ ዳታ ፓኬት ቱ ዜር ኢንቴንድድ አይፒ አድሬስ። አይፒ አድሬስን በመጠቀም ነው ዳታ የሚልከው ማለት ነው። ኤንድ ሰከንድ ፋንክሽን አለው መልቲፕል ዲቫይስ ቱ ዩዝ ዘ ሴም ኢንተርኔት ኮኔክሽን። መልቲፕል ዲቫይሶች በሴም አንድ የሆነ ኢንተርኔት ኮኔክሽን እንዲጠቀሙ ያስችላል ማለት ነው። ሁለት ፕራይመሪ ፋንክሽኖች ናየን። የመጀመሪያው ማኔጂንግ ትራፊክ ቢትዊን ዶስ ኔትወርክስ ባይ ፎርዋርዲንግ ዳታ ፓኬት ቱ ዜር ኢንቴንድድ አይፒ አድሬስስ። ሁለተኛው ምንድነው? አለው መልቲፕል ዲቫይስ ቱ ዩዝ ዘ ሴም ኢንተርኔት ኮኔክሽን። A network switch forward data packets between group of devices in the same network, whereas a router forward data between different networks. switch ላይ ቅድም ምንድን ያየነው? forward data packets between the group of devices in the same network. switch ለምንድን ነው የሚጠቅመን? forward data packetun forward የሚያደርገው in the group of devices the same network ላይ ያሉ ዲቫይሶች ላይ ዳታ ፓኬትን ለመላላክ ነው የሚጠቅመን። switch ለምንድን ነው የሚጠቅመው? the same network ላይ ያሉ ዲቫይሶች መካከል የዳታ መለዋወጥ እንዲኖር ነው የሚያስችለን። ራውተር ግን ዲፍረንት ኔትወርክ ላይ ያሉ ዲቫይሶች
ዳታ ወይንም ደግሞ ዳታ ፓኬትን መለዋወጥ እንዲችሉ ያደርገናል። ምንድነው ልዩነታቸው? ስዊች ኢን ዘ ሴም ኔትወርክ ነው። ራውተር ደግሞ ኢን ዲፍረንት ኔትወርክ መለዋወጥ ያስችላል ማለት ነው። there are several types of router but most router pass data between LAN local area network እና wide area network ላይ ይሰራል። እዚህ ጋር ደግሞ የምንመለከተው የሀብን የስዊችን እና የራውተርን ልዩነት ነው፣ በተንጠረዥ ማለት ነው ያለው። የመጀመሪያው hub is a physical layer device that means layer 1 ላይ ኦፕሬት የሚያደርግ ዲቫይስ ነው hub ማለት ነው፣ ቀደም እንዳየ ነው። ስዊች ደግሞ ዳታ ሊንክ ሌየር ወይ ደግሞ ሌየር 2 ላይ ኦፕሬት የሚያደርግ ዲቫይስ ነው። ራውተር ኔትወርክ ሌየር ላይ ያለ ዲቫይስ ነው። ምን ብለናል? ሶስቱ ሀብ ፊዚካል ሌየር ላይ ወይም ሌየር 1 ላይ፣ ስዊች ዳታ ሊንክ ሌየር ወይም ደግሞ ሌየር 2 ላይ፣ ራውተር ደግሞ ኔትወርክ ሌየር ወይ ደግሞ ሌየር 3 ላይ ማለት ነው ኦፕሬት የሚያደርገው። ሁለት ሀብ ወርክስ ኦን ዘ ቤስ ኦፍ ብሮድካስቲንግ። መጀመሪያ ላይ ሀብን ስናይ ምን ብለናል? ሀብ ምንም አይነት ማክ አድሬስም ሆነ አይፒ አድሬስ አይጠቀምም። ከዚህ ሀብ ከምንለው ዲቫይስ ጋር ኮኔክት ለሆኑ ኖዶች በሙሉ የተቀበለውን ዳታ ብሮድካስት ነው የሚያደርገው። ሶ ሀብ ወርክስ ኦን ዘ ቤስ ኦፍ ብሮድካስቲንግ ይላል። ስዊች ወርክስ ኦን ዘ ቤስ ኦፍ ማክ አድሬስ። ቀደም ብለናል ስዊች ማክ አድሬስን በመጠቀም ነው ኢንቴንድድ ለሆነው ወይ ደግሞ ለተፈለገው ዲቫይስ ዳታ ፓኬቶችን የሚልከው። ራውተር ላይ ደግሞ ስናይ ራውተር ወርክስ ኦን ዘ ቤስ ኦፍ አይፒ አድሬስ። አይፒ አድሬስ ምን ብለናል? ራውተር ላይ የኔትወርኩን አይፒ አድሬስ በመጠቀም ነው ራውት የሚያደርገው ወይም ደግሞ ዳታ ፓኬቶችን የሚልከው ማለት ነው። በሶስተኛ ደረጃ የምንመለከተው hub is a multi-port repeater in which a signal introduced at the input of any port appears at the output of the all available ports. ይሄ ከብሮድካስቲንግ እንትን ጋር ኮኔክሽን አለው። መልቲፖርት ሪፒተር ነው ሀብ። ሲግናል አት ዘ ኢንፑት ሌየር ላይ ያሉት ኢንትሮዲውስ የሆኑ ሲግናል ኦፍ ኤኒ ፖርት አፒርስ አት ዘ አውትፑት ኦፍ ኤኒ አቬለብል ፖርት። ስዊችን በምንመለከትበት ጊዜ ስዊች is a telecommunication device which receives the message from any device connected to it and then transmits the message only to the device for which the message is intended. ከስዊች ጋር ኮኔክት ከሆኑ ዲቫይሶች በሙሉ ሜሴጅን ይቀበላል አሰን ኢንፑት ማለት ነው። አውትፑቱ ግን አፒር የሚያደርገው ኮኔክት የሆኑ ዲቫይሶች ላይ በሙሉ አይደለም። አይፒ አድሬስን ማክ አድሬስን በመጠቀም ለተፈለገው እንትን ነው ሜሴጁን የሚያደርሰው ለተፈለገው ዲቫይስ ነው። ስዊች ላይ እዚህኛው ላይ ብሮድካስቲንግ ነው ፎር ኤቭሪዋን ኮኔክት ለሆነው ዲቫይስ በሙሉ ሀብ ላይ ብሮድካስት ያደርጋል። እዚህ ጋር ግን ምንድነው ለተፈለገው ዲቫይስ ነው አይፒ ማክ አድሬስን በመጠቀም ስዊች ለተፈለገው ዲቫይስ ነው ያንን ሜሴጅ የሚልከው። ራውተር ላይ በምንመጣበት ጊዜ ራውተር reads the head of incoming packets and forward it to the port of which is intended there be determines the route. It can also perform filtering and encapsulation. ራውተርን በምንመለከትበት ጊዜ የተላከውን ኢንካም ፓኬት ሪድ ያደርግና አይፒ አድሬሱን በማየት ለተፈለገው ኔትወርክ ይልካል። እዚህ ላይ ምን ፐርፎርም ያደርጋል? ራውተር ፊልተሪንግ እና ኢንካፕሱሌሽን ፐርፎርም ያደርጋል። አራተኛ at least a single network is required to connect. ሀብ ላይ አንድ ኔትወርክ አትሊስት ማለት ነው አት ሚኒመም በትንሹ አንድ ኔትወርክ ያስፈልጋል። ስዊች ፐርፎርም ለማድረግ አትሊስት ሲንግል ኔትወርክ is required to connect. አንድ ሲንግል ኔትወርክ ኮኔክሽን መኖር አለበት ይላል። ራውተር ላይ ራውተር needs at least two networks to connect. ሁለት ኔትወርኮች ያስፈልገናል ራውተር ላይ። አምስተኛ ላይ hub is not an intelligent device that may include amplifier and repeater. amplifier እና repeater እንትን ያደረገ ኢንተለጀንት ዲቫይስ አይደለም። hub ኢንተለጀንት ዲቫይስ አይደለም። ያማት አምፕሊፋየር እና ሪፒተርን ኢንክሉድ ያደረጋ ወይ ደግሞ አምፕሊፋየር እና ሪፒተር ያለበት ዲቫይስ አይደለም። A switch is an intelligent device as it passes on the message to the select device by inspecting the address. አድሬሳችንን ወይንም ደግሞ መልእክቱን ልንክለት የፈለግነውን ዲቫይስ ማክ አድሬስ ተጠቅሞ ነው ስዊች የሚልከው። ሶ ኢንተለጀንት ዲቫይስ ነው
it pass on the message to the selected device by inspecting the address. አድሬሱን ኢንስፔክት ማድረግ ለተፈለገው ዲቫይስ ነው ሜሴጆቹን የሚልከው ማለት ነው። A router is more sophisticated and intelligent device as it can read IP address and direct the packet to another network with a specific IP address. ከአንድ ኔትወርክ የተላከለትን መልእክት ወደ ሌላኛው ኔትወርክ አይፒ አድሬስን በመጠቀም ለተፈለገው ኔትወርክ ይልክልናል ማለት ነው ራውተር። በመጨረሻና በስድስተኛ ደረጃ ላይ የምንመለከተው ሀብ ኢዝ ቺፕ ኤንድ ከስዊች እና ከራውተር ጋር ኮምፔር ስናደርገው ሀብ ርካሽ ነው። ስዊች ኤክስፔንሲቭ ዲቫይስ ነው ከሀብ ማለት ነው። ከሀብ ሞር ስዊች ኤክስፔንሲቭ ነው። ራውተር ኢዝ ሪሌቲቭሊ ማች ሞር ኤክስፔንሲቭ ዲቫይስ ዛን ሀብ ኤንድ ስዊች። በዋጋ ደረጃ ስናየው አንደኛ ውድ የምንለው ራውተር ነው። ከዛ ስዊች ዋጋው ይቀንሳል። ከዛ ሀብ ቺፐር ነው ከሁለቱ ጋር ኮምፔር ስናደርገው ማለት ነው። አሁን እዚህ ጋር የምንመለከተው ብሪጅ ነው። A bridge is a network device that connects multiple sub-networks to create a single network. ብሪጅ ምንድነው? ኔትወርክ ዲቫይስ ሆኖ መልቲፕል የሆኑ ሰብ ኔትወርኮችን ኮኔክት በማድረግ አንድ ትልቅ ራሱን የቻለ ኔትወርክ ለመፍጠር የሚረዳን ብሪጅ። ከስሙም እንደምንረዳው ብሪጅ ድልድይ ማለት አይደለ? ሶ ኔትወርኮችን ሰብ ኔትወርኮችን አንድ ላይ በማያያዝ አንድ ትልቅ ኔትወርክ እንድንፈጥር የሚያስችለን ዲቫይስ ነው። The mechanism of network aggregation is known as bridging. ይሄ ኔትወርኮቹን አግሪጌት የሚያደርግበት ወይም ደግሞ አንድ ላይ የሚያመጣበት ሜተድ ምን ይባላል? ብሪጅንግ። ቅድም ራውተር ላይ ስናይ የራውተር ሜሴጅ የሚልክበት እንትን ምንድነው ብለናል? ራውቲንግ ብለናል። እዚህ ጋር ኔትወርኮቹን አግሪጌት የሚያደርግበት ሜካኒዝም ብሪጅንግ ይባላል። The bridge is a physical or hardware device but operates at the OSI model's data link layer and is also known as layer of two switches. ይሄ OSI ሞዴል ላይ ይሄ ብሪጅ የምንለው ዲቫይስ ፐርፎርም ወይ ደግሞ ኦፕሬት የሚያደርገው ዳታ ሊንክ ሌየር ላይ ነው። A bridge in a computer network either blocks or forward data depending on the destination MAC address. ይሄ እንትን ብሪጅ የምንለው ዲቫይስ ዳታ ፓኬቶችን ብሎክ ወይ ደግሞ ፎርዋርድ የሚያደርገው ዲፔንዲንግ ኦን ዘ ማክ አድሬስ ነው። ማክ አድሬሱ ከተመሳሰለ ፎርዋርድ ያደርጋል። ማክ አድሬሳችን ደግሞ እንትን ማይል ከሆነ ብሎክ ያደርጋል ዳታዎችን ማለት ነው። The address is written into each data frame. እያንዳንዱ ዳታ ፍሬም ላይ ነው አድሬስ የሚጻፈው። ያንን ማክ አድሬስ ቼክ እያደረገ ወይ ብሎክ ያደርጋል ወይ ፎርዋርድ ያደርጋል ማለት ነው ብሪጅ። ብሪጅ እንደምንመለከተው ይሄ ማቴሪያል ነው። አሁን በምስሉ ላይ የምትመለከቱት ማቴሪያል ነው። ብሪጅ ምን ፋንክሽን ኦፍ ብሪጅን እንመለከታለን በመቀጠል። ብሪጅ ስቶር ማክ አድሬስ ኢን ኤ ፒሲ that is used in the network for reducing network traffic. ብሪጅ ምንድነው ብለናል? የተለያዩ ኔትወርኮችን ሰብ ኔትወርኮችን ኮኔክት በማድረግ አንድ ትልቅ ኔትወርክ ነው የሚፈጥረው። ሶ በጣም የትራፊክ መጨናነቅ ይኖራል። የኔትወርክ ሲላክ አንድ ዲቫይስ በጣም ብዙ ኔትወርኮችን ስለሆነ ኮኔክት የሚያደርገው ሶ ያንን የትራፊክ እንትንን መጨናነቅን ኦር የትራፊክ እንትንን ኔትወርክ ትራፊክን ሪዲዩስ ለማድረግ ማክ አድሬስን ይጠቀማል። ያ ማክ አድሬስ ፒሲው ላይ ሴቭ ይሆንና በኔትወርኩ እንጠቀመዋለን ማለት ነው። ስቶር ማክ አድሬስ ኢን ኤ ፒሲ that is used in the network for reducing network traffic. Divide local area network into multiple segments. ሎካል ኤሪያ ኔትወርካችንን በጣም በብዙ መልቲፕል ሴግመንቶች በመከፋፈል ነው ፐርፎርም የሚያደርገው ይሄ ብሪጅ የምንለው ዲቫይስ። ኮኔክት መልቲ ኔትወርክስ ቱ ኢንሹር ኮሚኒኬሽን ቢትዊን ዘም። መልቲ ኔትወርኮችን ኮኔክት በማድረግ እነሱ መሀል ያለውን የኔትወርክ የዳታ ኮሚኒኬሽን እንትን ሃንድል ያደርጋል ማለት ነው፣ ኢንሹር ያደርጋል። ኮኔክት ላን ሴግመንት ኢንቱ ኤ ሲንግል ኔትወርክ። የተለያዩ ሎካል ኤሪያ ኔትወርኮችን ኮኔክት በማድረግ አንድ ሲንግል ኔትወርክ ይፈጥርልናል። ሪኮግናይዝ ኤሪያ ዌር ዳታ ኢዝ ቱ ቢ ሴንት ኤንድ ኦን ዊች ዲቫይስ ኢት ዊል ቢ ሴንት። ይሄ ብሪጅ ከአንድ ኔትወርክ አንድ ኔትወርክ ላይ ዳታ ኮሚኒኬሽንን በሚሰራበት ወቅት ከየትኛው ኔትወርክ ወደ የትኛው ኔትወርክ ኔትወርኩን ብቻ ሳይሆን ኢቨን ዲቫይሱን ሪኮግናይዝ በማድረግ ነው ዳታ ኮሚኒኬሽኑን የሚያካሂደው ማለት ነው። ሜንቴን ማክ አድሬስ ቴብል ቱ ዲስከቨር ኒው ሴግመንትስ።
አሁን የመጨረሻውና አምስተኛውን ጌትዌይ እናያለን። A gateway is a network node used in a telecommunication that connects two networks with different transmission protocols together. የተለያየ ትራንስሚሽን ፕሮቶኮል ያላቸውን ኔትወርኮች ኮኔክት ለማድረግ ነው ጌትዌይ የሚጠቅመን። ምናልን a gateway is a network node used in telecommunication that connects two networks with different transmission protocols together. የተለያየ ትራንስሚሽን ፕሮቶኮል ያላቸውን ኔትወርኮችን ኮኔክት ለማድረግ ነው የሚጠቅመን። ጌትዌይ serves as an entry and exit point for a network as all data must pass through or communicate with the gateway prior to begin a router. ራውትድ ለመሆን መጀመሪያ ኤግዚት ፖይንቱ ነው የዳታችን ማለት ነው። ጌትዌይ serves as an entry and exit point for a network ለኔትወርኩ የመጀመሪያ ላይ ያለ ዲቫይስ ነው። ኤግዚት እና ኤንትሪ ፖይንት ለኔትወርክ ማለት ነው። ጌትዌይ የምንለው ዲቫይስ በምስሉ ላይ የምትመለከቱት ዲቫይስ ነው። ጌትዌይ is a network node that perform a passage between two networks operating with different transmission protocol ቅድም ያየነው ማለት ነው። different transmission protocol ያላቸውን ኔትወርኮች ነው ኮኔክት ለማድረግ ወይ ደግሞ ዳታ ትራንስሚሽን እንዲኖር የሚያደርገን። the feature that differentiates a gateway from other network devices is that it can operate at any layer of OSI module. እስካሁን ያየናቸው ስፔሲፊክ የሆነ ሌየር ላይ ነው ፐርፎርም የሚያደርጉት። ጌትዌይ ከሌሎቹ የሚለየው ሁሉም ሌየሮች ላይ ዳታ ሊንክ ሌየር ላይ፣ ኔትወርክ ሌየር ላይ፣ ሁሉም ሌየር ላይ፣ ፊዚካል ሌየር ላይ ብቻ ሌሎች ያሉ ሌየሮች አሉ አይደል? እነሱ ፕሬዘንቴሽን ሁሉም ሌየር ላይ ፐርፎርም ማድረግ የሚችል ማቴሪያል ነው ማለት ነው። It uses packet switching technique to transmit data across the network. Packet switching technique ነው የሚጠቀመው። ራውተር ራውቲንግ ብለናል። ብሪጅንግ ፕሮቶኮል ነው የሚጠቀመው። እዚህ ጋር ጌትዌይ የሚጠቀመው ዩዝ ፓኬት ስዊቺንግ ቴክኒክ ዳታን ትራንስሚት ለማድረግ ፓኬት ስዊቺንግ ነው የሚጠቀመው ቴክኒክ ማለት ነው። ውድ የሚችቱ ተከታታዮች የዛሬው ቪዲዮአችን ይሄን ይመስል ነበረ። እንደተለመደው ኮሜንታችሁ አይለየን። ይሄን ቪዲዮ ላይክ ሼር አድርጉ። በሌላ ቪዲዮ ተመልሰን እስክንመጣ ድረስ መልካም ጊዜ መልካም ቆይታ